ሀረርን ኔዘርላንድ የሚያስመስለው ቅንጡው ሜጋ ፕሮጀክት። በዛሬ ዝግጅታችን በጥንታዊቷ የፍቅር ከተማ ተምሳሌት በሆነችው ሀረር ከተማ በረብጣ ሚሊዮን እየተሰራ ያለ ሀረርን ኔዘርላንድ የሚያስመስለው ቅንጡው ሜጋ ፕሮጀክትን የምናስቃኛችሁናል። በቆይታችንም ይህ ግንባታው በመጠናቀቅ ላይ ያለው የሀረር ከተማን ገጽታ ሙሉ ለሙሉ የሚቀይረው አስደማሚ ፕሮጀክት ምን እንደሆነ፣ ምን ያህል ረብጣ ሚሊዮን ፈሰስ እንደተደረገበት፣ በጀቱ ከየት እንደመጣ፣ የሜጋ ፕሮጀክት ለምን ግልጋሎት እንደሚውልና መቼ እንደተጀመረ እንዲሁም እንደሚጠናቀቅ ጨምሮ ስለ ፕሮጀክቱ የተለያዩ የማይታመኑ አስደናቂ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው ያለን። በቅድሚያ ግን ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ፣ ቪዲዮንም ላይክ በማድረግ ቤተሰቡን ይቀላቀሉ ያለን። ወደ መረጃው እናሳልፋችሁ። ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68000 ካሬ ሜትር ስፋት ባረፈ ኮምፓውንድ የሪል ስቴት የመኖሪያ መንደር ላይ የተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ ካርታል ቆላቸው የተዘጋጁ በራሶ ዲዛይን እና ደረጃ ፊኒሺንጉንም ያሳምራሉ። ከ8 ወር እስከ 1 አመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ 4 መኝታ 220 ካሬ G+1 ዱፕሌክስ አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927370549 በዋትስአፕ፣ ቴሌግራም ወይም ዳይሬክት ኮል ፈጥነው ይደውሉልን። ኖቫ ሪል ስቴት የሀገራችን ገጽታ ለማንጸባረቅ እንዲሁም የማህበረሰቡን ፍላጎት ለማሟላት ከቅርብ አመታት ወዲህ የተለያዩ ትልልቅ ፕሮጀክቶች በሀገራችን በተለያዩ አካባቢዎች ተግባራዊ እየተደረጉ ሲሆን በዚህም አመርቂ ውጤቶች እየታዩ ይገኛሉ። ኢትዮጵያ ሀገራችን በኢኮኖሚ ያደጉ ከሚገኙ የሀገራችን ሀገራት በግንባር ቀደምትነት የምትጠቀስ ብሎም ደግሞ ባለ ትልልቅ ሜጋ ፕሮጀክቶችን ባለቤት ነች። የአንድ ሀገርን ኢኮኖሚ ደግፎ ከሚይዙት መሰረታዊ ነገሮች መካከል አንዱ እና ዋነኛው የተለያዩ ትላልቅ ሜጋ ፕሮጀክቶች ናቸው። በመሆኑም ታዲያ ሀገራችን ይህን በመገንዘብ የሀገሪቱን የስራ አጥ ቁጥርን ለመቀነስ ብሎም ደግሞ የእድገት ጉዞዋን ለማፋጠን ትናንሽ ፕሮጀክቶችን ሳይሆን ዓለም አቀፍ ደረጃቸውን የጠበቁ ሜጋ ፕሮጀክቶችን ረብጣ ቢሊዮን ብሮችን ፈሰስ በማድረግ ገንብታ ዜጎቿን ብሎም ደግሞ የተለያዩ የውጭ ሀገር ማህበረሰቦችን የዘርፉ ባለድርሻ እያደረገችም ትገኛለች። ለአብነትም በመዲናችን አዲስ አበባ በቅርብ የተሰሩት ሜጋ ፕሮጀክቶችን መጨመር በክልል ከተሞች የተሰሩ መሰል የልማት ስራዎችን መጠቃቀስም ይቻላል። በመሆኑም ታዲያ ይህን ዘርፍ መንግስት ብቻም ሳይሆኑም አንዳንድ ቅን ባለሀብቶችም በዘርፉ በመሳተፍ የተለያዩ ትልልቅ ሜጋ ፕሮጀክቶችን ገንብተው የሀገሪቱን ገጽታ በመለወጥ ሂደት ላይ ናቸው። እኚህ እየተሰሩ ያሉት ፕሮጀክቶች ሁሉንም የክልል ከተሞችን ያማከሉ መሆናቸው ደግሞ የሀገራችን እድገት ይበልጥ የሚፋጠኑና ክልል ከተሞችን ለማስተዋወቅ ብሎም ደግሞ የአንድ ሀገር ሀብት በመዲናችን አዲስ አበባ ብቻ ተወስኖ እንዳይቀር ከማድረግ አኳያ ሚናቸው ላቅ ያለም ነው። በመሆኑም በዛሬ ዝግጅታችን በክልል ከተሞች እየተሰሩ ካሉ ሜጋ ፕሮጀክቶች መካከል የፍቅር ከተማ በሆነችው ሀረር ከተማ የመሰብ ከተማነቷን ይበልጥ የሚያጎላ ከተማዋን ኔዘርላንድ የሚያደርግ በመጠናቀቅ ላይ ያለ አስደማሚ የሜጋ ፕሮጀክት ግንባታን የምናስቃኛችሁ ይሆናል። አብራችሁን ቆዩም። የሀረር ከተማ ገጽታን ሙሉ ለሙሉ የሚቀይረው ሜጋ ፕሮጀክት በ162 ሚሊዮን ብር ግንባታው በመጠናቀቅ ላይ የሚገኝ ግዙፉ የሀረር ኢኮ ፓርክ ግንባታ ነው። ከመደመር ትውልድ መጽሐፍ ሽያጭ ከተሰበሰበ ገቢ የሚሰራው ይህ አስደማሚ የሀረር ኢኮ ፓርክ የጅማ ብላት ትሬት የሚካሄድበትን ስፍራ ለማልማት የታቀደ ነው። የሀረር ከተማን ኔዘርላንድ የሚያደርጋት ሜጋ ፕሮጀክት አሁን ላይ ግንባታው 90% ላይ የደረሰ ሲሆን ፕሮጀክቱ
በአጠቃላይ በ2.4 ሄክታር መሬት ላይ የሚያርፍ የጀጎልና 5 በሮችን የያዘ ጋለሪ፣ ሙዚየም፣ ሲኒማ ቤት፣ የገበያ ማዕከል፣ ባለ 4 ኮከብ ሆቴል፣ ጂም ቤት፣ ዘመናዊ መዋኛ ገንዳ፣ የወጣቶች ማዕከል፣ ፋስት ፉድ መሸጫ ስፍራ፣ ባህላዊና ዘመናዊ ካፍቴሪያና የተለያዩ መዝናኛ ስፍራዎችን የያዘ እጅግ ዘመናዊ ሜጋ ፕሮጀክት ነው። አሁን ላይ ፕሮጀክቱን በተሰጠው ጊዜና ጥራት ገንብቶ ለማጠናቀቅ በስፋት እየተሰራም ይገኛል። በተጨማሪም ኢኮ ፓርክ በውስጡ የቅርስ ስዕል ስብስቦችን የያዘ ጋለሪ፣ ሙዚየም፣ ፏፏቴዎች፣ ዘመናዊ መዝናኛ ማዕከላትን ያካተተ መሆኑንም ተመልክተናል። በመሆኑም ታዲያ ይህ ፕሮጀክት ከተጀመረ 10 ወራት ባስቆጠረው የግንባታ ሂደትም ከመቶ በላይ ለሚሆኑ ዜጎች የስራ እድል መፈጠሩም ተገልጿል። ከዚህ ግዙፍ ሜጋ ፕሮጀክቶች በተጨማሪ ሀረር ከተማን ተመራጭ የቱሪስት መዳረሻ ለማድረግ አበረታች ስራዎች እየተከናወኑ ነው። በተለይም ከተማዋ ሙዚየሞችን ያቀፈች ከመሆኗም ጋር ተያይዞ የቱሪዝም ሎጎ ተቀርጾ ወደ ስራ መገባቱን መረጃዎች ያመላክታሉ። የቱሪስት ልማት ስራው የአካባቢውን ማህበረሰብ የኢኮኖሚ ተጠቃሚነት በሚያረጋግጥ መልኩ እየተከናወነ እንደሚገኝም ተገልጿል። በተለይም ይህ ከመደመር ትውልድ መጽሐፍ ሽያጭና ከክልሉ መንግስት በተመደበ በጀት የሀረር ኢኮ ፓርክ ፕሮጀክት ግንባታ እየተፋጠነ ሲሆን፣ ፕሮጀክቱ ሲጠናቀቅም ክልሉን ምርጥ የቱሪስት መዳረሻ እንድትሆን የሚያስችላትም ነው። በተጨማሪም በክልሉ እየተሰሩ ካሉት ፕሮጀክቶች መካከል የሱቅጣጥ በር ታሪካዊ በር እድሳትና የራምቦ ሙዚየም እድሳት ተግባር እየተገባደደ መሆኑንም ተመላክተናል። ከ2015 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር ባለፉት 9 ወራት ክልሉን የጎበኙ የሀገር ውስጥ ቱሪስቶች 100% እንዲሁም የውጭ ቱሪስቶች 6% ብልጫ የታየበትም ነው። ይበንዲ እንዳለም ውድ ቤተሰቦቻችን፣ የፍቅር ተምሳሌት በሆነችው በዚህቹ ከተማ ከ1 ቢሊዮን ብር በላይ በሆነ ወጪ የሀረሪ ባህል ማዕከል ግንባታ ፕሮጀክትም እየተጣደፈ ይገኛል። ይህ ወጣ ያለ ዲዛይን ኖሮት በመገንባት ላይ ያለው ግዙፍ ፕሮጀክት ወደ ማጠናቀቂያው እየተቃረበ ሲሆን፣ የባህል ማዕከሉ የወጣቶችን ስብዕና ለመገንባት እንዲሁም ስለ ሀረሪ ክልል ባህላዊና ታሪካዊ እሴቶች ለማስተዋወቅ ያስችላልም ተብሏል። ሀረር የመቻቻልና የፍቅር ከተማ መሆኗን በተጨባጭ ለማሳየትና የቱሪዝም ማዕከልነቷን ለማሳደግ የባህል ማዕከሉ ትልቅ ፋይዳ እንዳለውም ተገልጿል። በዚህ ግዙፍ ማዕከል ውስጥም የሀረር ህዝብ መለያና መገለጫዎች፣ ወጣቶች መዝናኛ፣ ባህላዊ ቤቶች፣ ካፍቴሪያዎችና ኢንዶር ጌሞች፣ ሙዚየምና ጋላሪዎች፣ 4 ጎጆ ቤቶች፣ ሳውና ባዝና ስቲም ባዝን ጨምሮ የተለያየ የህዝብ አብሮነትን የሚያሳዩ ግንባታዎች ተከናውነውበታል። በዋናነትም የግዙፍ ማዕከል የሀረር ህዝብ ባህልና ማንነት የሚታይበት ትልቅ ማዕከል እንዲሁም ደግሞ የኦሮሞን ህዝብ የሚገልጹ ባህልና ወግ አባ ገዳዎችና ሀዳ ስንቄዎች የተለያየ ክንውን የሚከውኑበት ግንባታዎች የእንግዳ ማረፊያን ጨምሮ እንደሚከናወንበት ለማወቅ ችለናል። በተጨማሪም የሰላም፣ የፍቅር፣ የመቻቻልና የመተባበር ተምሳሌት የሆነችውን ሀረርን ምቹ፣ ውብና ጽዱ ለማድረግ ከዚህ ግዙፍ ፕሮጀክት በተጨማሪም የተለያየ ስራዎች ተሰርተዋል። አዲስ አበባ ደቡብ ምስራቅ በ500 ኪሎ ሜትር ርቀት ላይ የምትገኘው የምስራቅ ኢትዮጵያ ከተማ ናት። በ1885 ሜትር ከፍታ ላይ የወይና ደጋ የአየር ጠባይ በተላበሰ ቦታ ላይ አርፋለች። ሀረር በዓለም ላይ በተለያዩ መስህቦች የምትታወቅ ሲሆን በተለይም የምትታወቀው በዩኔስኮ ላይ ባስመዘገበቻቸው በጀጎል ግንብ ነው። ሀረር ለዘመናት ከፍተኛ የንግድ ማዕከል ሆና ስትኖር ከመሃል ሀገር፣ ከአፍሪካ ቀንድና ከአረብ ሀገራት ጋር በንግድ መንገዶች ስትገናኝ ከቀሪው ዓለም ጋር ደግሞ በቀይ ባህር ወደቦች አማካኝነት ትገናኝ ነበር። የሀረር ጀጎል ግንብ ከ1998 ጀምሮ በዩኔስኮ የዓለም ቅርስ ዝርዝር ውስጥ ይገኛል። በእስልምና ሃይማኖት 4ኛዋ የተቀደሰች ቦታ ተብላም ስትታወቅ 82 መስጊዶች፣ አንዳንዶቹ ከ10ኛው ክፍለ ዘመን ጀምሮ የነበሩ እንዲሁም 102 የቀብር ቦታዎች አሏት። እንዲሁም ደግሞ የጀጎል ግንብ የሀረር የህዝብ የኪነ ህንፃ ችሎታውን የሚያስመሰክር የታሪክና የጥበብ መዘክር ነው። በተጨማሪም የስፍራ ከሀገር ውስጥ ቱሪስት ባሻገር በርካታ የውጭ ሀገር ዜጎችም ሀረር ደርሰው የሚጎበኙት ትልቅ የመስህብ ስፍራ በመሆኑም ይታወቃል። ይቺ የበርካታ ታሪኮች ባለቤት የሆነችው ከተማ ከፍተኛ የስልጣኔ እድገት ደረጃ ላይ በደረሰችበት በ16ኛው ክፍለ ዘመንም በምስራቅ አፍሪካ የእስልምና ሃይማኖት ትምህርትና የንግድ ማዕከል መሆናም አገልግላለች። ይህም የበርካታ ታሪካዊና ባህላዊ ቅርሶች ባለቤት እንድትሆንም አድርጓታል። የጀጎል ግንብ
ግንብ የሃረሪ ህዝብ የኪነንጻ ችሎታውን የሚያስመሰክር የታሪክና የጥበብ መዘክር ነው። ይህ ግንብ በ16ኛው ክፍለ ዘመን አጋራሽ በአሚር ኑር አማካኝነት እንደተገነባም ይነገራል። ሀረር እንኳን ዛሬ ቀን ዘምኖ ትናንትናም ቢሆን ስንቱ ባህር አቋርጦ የከተመባት፣ ስንቱ ቅጥሯ ገብቶ ለትውልድ የተረፈ ትዝታ ያስቀመጠባት የውበትና የጥበብ መዲና ናት። ሀረር ከቅርስነት ባሻገር እንደ አውሮፓውያን አቆጣጠር በ2003 በ2004 በሰላም በመቻቻል በመፈቃቀርና በልማት ከተማነት ዓለም አቀፍ ሽልማትና አውቅናን ማግኘቷም አይዘነጋም። ይህም የተለያየ እምነት ባህልና ቋንቋ ያላቸው ህዝቦች ለዘመናት በሰላምና በፍቅር የኖሩባትና ዛሬም የሚኖሩባት ከተማ በመሆኗ የተቀዳጀችው ክብርና አውቅና ነው። ሀረር ዩኔስኮ ቅና ኔቸራት በአለም ቅርስ ብቻም አይደለም። ከኪነንጻዎቹ አልቀት ባለፈ ያሆኖ ዛሬም እየኖረ ባለው ሰዋዊ ሴት ምርጥነሽ ብሏታል። በግንብ የተከበበው ቅጥሯ ውስጥ የሚገኘው የመድኃኔዓለም ቤተክርስቲያን ከተማዋ ዩኔስኮ የተባለውን ዓለም አቀፋዊ ትኩረት ስባ የመቻቻልና የሰላም ተምሳሌት የተባለው ቅና እንድትቀበልም አድርጓታል። በመሆኑም ታዲያ እኚህ ሁለት ትልልቅ ሜጋ ፕሮጀክቶች ሙሉ ለሙሉ ሲጠናቀቁ ከተማዋ ምርጥ የቱሪስት መዳረሻ ከመሆኗን በተጨማሪ ሀረር ከተማ ሙሉ ለሙሉ ገጽታዋ የሚቀየር ነው። ወደ ተከበራችሁ ቤተሰቦቻችን እንግዲህ የሀረር ኢኮ ፓርክ ግንባታና የአንድ ቢሊዮን የሀረር ባህል ማዕከል ግንባታ ፕሮጀክት ለከተማ ወጣቶች የስራ እድል ከመፍጠራቸው በተጨማሪም የከተማዋን ቱሪስት ፍሰት የሚጨምሩ እንዲሁም ደግሞ ለሀገራችን ኢኮኖሚ ሚናናቸው ከፍ ያለ ነው። የዛሬውን ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበት ሳንጠራጠርም የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ፣ ቻናሉን ደግሞ ሰብስክራይብ በማድረግ የደውል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።